እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የተለያየ ቡና እኔ በቤቴ እንዴት እንደማዘጋጅ ነው ማሳያችሁ። በተለያየ ቦታ የተለያየ አይነት የሚጨመረውም የሚዘጋጀውም በተለያየ አይነት መልኩ ነው። እኔ ግን በቤቴ ውስጥ አዘጋጅቼ መጠጣት ሲያስፈልገኝ እኔ ማዘጋጀው ነው ማሳያችሁ። ማኪያቶ ካፑቺኖ መጠጣት እየወደዳችሁ ቤታችሁ አዘጋጅታችሁ ማትጠጡ ሰዎች ካላችሁ እኔ እንዴት እንደማዘጋጅ ለማሳየት ነው ማለት ነው። አሁን ወደ ቪዲዮ እንሄዳለን። እሺ መጀመሪያ የምጀምረው ቡና ልክ እንደ ኢትዮጵያ ቡና በጀበና ማፍላት ነው። በጀበና ቡና ማፍላት ነው የምጀምረው። ለዛ ደግሞ የምጠቀመው የራሳችንን ቡና ነው። ይሄንን ቡና ከኢትዮጵያ ነው የመጣው። ኢትዮጵያ ተቆልቶ የኛ የራሳችን ቡና ተቆልቶ ኤክስፖርት የሚደረግ ነው። በጣም ቆንጆ በጀበና ራሱ አልመች ሲለን አንዳንዴ ለችኮላ በጀበና ለማፍላት በጣም ቆንጆ ቡና ነው። ስለዚህ የሚሄድ ድሉ ሲያጋጥማችሁ ማታመጡ ሰዎች አምጡት። እኔ እንደዚህ ከከፈትኩት አንዴ ከከፈትኩት እንዳይነፍስበት ኃይሉን እንዳያጣ ብዬ ክዳን ያለው እቃ ውስጥ ነው የማደርገው። ላም ያለ ነው፣ ኃይለኛ ነው በጣም ሽታው። አሁን ከዚህ ላይ ይሄንን እጠቀማለሁ። አንድ የምጠቀመው ቡና ይሄን ነው ማለት ነው። ይሄንን ጀበና ውስጥ ጨምሬ ውሃ አድርጌ ቡናዬን ጨምሬ ውሃ ጨምሬ አሁን አይስ ከመጠቀም ለተወሰነው ይሄንን አይስ ልሰራው ነው ማለት ነው። ቡናውን ራሱ ለማድረግ ነው። ይሄንን እዚህ ጋር ትጃለሁ ማለት ነው። ሌላ የምጠቀመው ስኳር አለኝ እዚህ ጋር፣ ወተት አለኝ እዚህ ጋር። በትኩሱን የምጠቀመው ለትኩሱ ብቻ ነው ያወጣሁት። ቀዝቃዛ ለምጠቀመው ፍሪጅ ውስጥ ነው ማቆየት ያለበት። እዚህ ጋር የምመታበት እንትኑን ፎሙን የምሰራበት ከዚህ በፊት ሰርች አሳይቻለሁ። ይሄንን የምሰራበት የምጠቀምበት ነው። ይሄ ኢንስታንት ካፊ ይሄ ማለት ነው። እዚህ ጋር ሽረፕ አለኝ፣ ይሄን እጠቀማለሁ ማለት ነው። አሁን ቡና እስኪፈላ ደግሞ ይሄንንም ሰርቼ ማስቀመጥ እችላለሁ ማለት ነው። ይቺ 15 ቴብል ስፑን ነው የምትለው። በዚህ 2 ስኳር ተጠቀምኩ። ስለዚህ በዚሁ ዕቃ ደግሞ 2 ማለት ነው። እሺ ስኳሩን በዚህ 2 ጨምሬያለሁ። ቡናው 2 ጨምሬያለሁ። ይቺ 15 ml 1 ቴብል ስፑን ነው። ቅድም 15 ቴብል ስፑን አልኩ መሰለኝ። 1 የሾርባ ማንኪያ ማለት ነው። በተጠቀምንበት ዕቃ በዛው ዕቃ እየለካን እንጨምራለን ማለት ነው። አሁን በዚህም መስራት እንችላለን። በኤሌክትሪክ አለ፣ በዛም መስራት እንችላለን፣ በዚህም መስራት እንችላለን ማለት ነው። እኔ አሁን በዚህ መትቼ መለሳለሁ ደግሞ ያው ሰዓት ስለሚፈልግ። እሺ ቡናዬ ፈልቷል። ሰከን አድርጌዋለሁ። በጣም የላመ ስለሆነ ላይልም ቶሎ ምን ቆንጆ ነው ያ። አሁን በዚህ በረዶ ቤት እናስገባዋለን ማለት ነው።
ትኩሱን ማስገባው ትኩስ ሲሆን ቶሎ በረዶ ይሰራል። በውሃ ስናየው እንደዛ ነው። ይበቃኛል ለፍረስም ስለሆነ ይሄን አሁን በረዶ እንዲሰራልኝ አስገብቼ በረዶ ሲሰራ መጣለው ማለት ነው። እሺ ይሄው ይሄንን ፎም ይሄንን እንሰራለን ማለት ነው። ቡናው ደግሞ ይሄው እዚህ ጋር ይሆናል። እዚህ ጋር አሁን ክሬም አለኝ፣ ሽረፕ አለኝ፣ ቀዝቃዛ ወተት አለኝ። በምንጠጣበት እቃ ላይ ቡና እንዳይበዛብን ከፈለግን አንድ ማድረግ እንችላለን ማለት ነው። ይሄ ቀዝቃዛ ወተት ነው። ቀዝቃዛ ወተት ቀዝቃዛ ለሚጠጣ ማለት ነው። ብዙ ሰው ይወዳል ቀዝቃዛ። መፍጨት ይቻላል። ሌሎች የሚጨማመሩ ነገሮች በጁስ መፍጫ መፍጨትም ይቻላል። እንደዚሁም መጠጣት ይቻላል። አሁን የምንፈልገውን የቡና መጠን ራሳችን ነን ማለት ነው የምንወስነው። አንዱን በዚህ መልኩ ሰራን ማለት ነው። ሌላው ደግሞ ቡና እናደርጋለን። ወተቱን የማይፈልግ እንትኑን ብቻ ማጣጣም የሚፈልግ ቡናውን ብቻ ማጣጣም ለሚፈልግ ሰው ይሄም የቀዝቃዛ አማራጭ ነው ማለት ነው። የሚፈልግ ሰው ክሬም ማድረግ ይችላል ማለት ነው። እንደዚሁ መጠጣት የሚፈልግ ሰው እንደዚሁ ይጠቀማል ማለት ነው። እሺ አሁን ደግሞ ትኩሱን መጠጣት ለሚፈልግ ሰው ጠባብ ስለሆነች ነው ይሄ ብዙ መስሎ የሚታየው። ብዙ ጠባብ አይደል፣ ብዙ ላይሆን ይችላል ማለት ነው። ከዛ ወተቱን እንጨምራለን። ይሄኛው ትኩስ ነው፣ ኖርማል እስከዛሬ እንደምንሰራው ማለት ነው። እሺ ከፈለግን ይችን እንደዚህ ማሳመር እንችላለን። አንደኛውን ማለት ነው ለአይነት ይሄንን ይመስል ነበረ ማለት ነው። የሚፈልግ ሰው አይስክሬም ጨምሮ በመፍጨት ምን ብዙ የሚጨመሩ ነገሮች አሉ። እኛ ግን ይሄንን ቀለል አድርገን ቶሎ የምንሰራው አይነት ነው። ተጠቀሙት፣ በጣም ቆንጆ ነው።
የዛሬው ቪዲዮ ይሄንን ይመስል ነበር። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላማችሁን ያብዛልኝ። ቻው